ሰላም ሰላም፣ ውድ የሳይቱ ቤተሰቦች እንዴት ናችሁ? ስራ፣ ኑሮ ሁሉ ሰላም እንደሆነ ተስፋ አድርጋለሁኝ። በየቦታው ያላችሁ አበሾች፣ ኤርትራውያን፣ ኢትዮጵያውያን እንዲሁም ደግሞ የተለያየ ስራ ላይ ያላችሁ የተሰማራችሁ፣ ከኢትዮጵያ ጋር ቅርበት ያላችሁ የውጭ ዜጎችን በሙሉ ሰላምታዬ በያላችሁበት ይድረሳችሁ። የተለያዩ ቪዲዮዎችን ለመስራት ሞክሬያለሁ። ከዚህ በፊት በለቀቁት ቪዲዮም ስለ ቱርክ አጠቃላይ ንግድና ቢዝነስ፣ የቪዛውንም ሁኔታ እንዴት ማግኘት ይቻላል የሚለውን ለመስራት ሞክር ያለው ማለት ነው። እዛ ላይ የሰጣችሁኝን አስተያየት ተቀብዬ ያለኝ አንዳንዶቹን ግሩፕ የፈጠርኳቸው አሉ። ሁለት ግሩፖች ኢሞ ላይ እና ቴሌግራም ላይ። የቴሌግራሙን ሊንክ ስላስቀመጥኩኝ እዛ ላይ ጆይን አድርጋችሁት ውስጥ ገብታችሁ የፈለጋችሁትን ጥያቄ ብትጠይቁኝ እዛ ላይ መልሳለሁኝ ማለት ነው። ስለዚህ አጠቃላይ ከቪዛ ጋር፣ ከጉዞ ጋር፣ ከኢንተርናሽናል ቢዝነስ ጋር በተገናኘ እዛ ላይ የምትፈልጉትን ነገር ተወልኝ እና እኔ ደግሞ ቼክ አድርጌ አጣርቼ ሁሉን ነገር አስፈላጊውን መልስ አስቀምጥላችኋለሁ ማለት ነው። ሸንገን ቪዛ ማለት በአንድ ቪዛ ብቻ የተለያዩ የአውሮፓ ሀገራት የአውሮፓ ሕብረት ውስጥ መዘዋወር የምትችሉበት ቪዛ ነው እና ያን ቪዛ ካገኛችሁ ለንግድ ሊሆን ይችላል፣ እንዲሁም ደግሞ ለተለያዩ ስራዎች አውሮፓ ውስጥ ገብታችሁ ጀርመን ሄዳችሁ ከጀርመን ደግሞ ፈረንሳይ፣ ከፈረንሳይ እያላችሁ የተለያዩ የአውሮፓ ሀገሮችን በአንዴ ቪዛ ብቻ መዞር የምትችሉበትን ቪዛ ሂደት ነው ይዤ የመጣሁት ማለት ነው። አብራችሁኝ ሆኖ አጠቃላይ የቪዛ ሂደቱ ምን ይመስላል፣ ምንድን ነው ጥቅሙ፣ የት የትስ መሄድ ይቻላል የሚለውን በዝርዝር እናያለን። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሆኖ እንዲሁም ደግሞ እንደተለመደው ኮሜንታችሁን እንድትወልኝ ይፈልጋለሁኝ። አመሰግናለሁ ማለት ነው። እንግዲህ የሸንገን ቪዛ ማለት ሸንገን ቪዛ ማለት የተለያዩ ሀገራትን ሊያስጎበኝ ወይም እዛ ሊወስድ የሚችል ቪዛ አይነት ነው። የት ነው ሊወስድ የሚችለው ለምትሉኝ፣ ደግሞ ወደ አውሮፓ ሀገራት ነው ይዟችሁ የሚሄደው። የአውሮፓ ህብረት አባላት ወደ ሆኑ ሀገራት ሄዳችሁ መዘዋወር ትችላላችሁ። ለቢዝነስ ሊሆን ይችላል፣ እንዲሁም ደግሞ ለቱሪዝም ሊሆን ይችላል። እዛ መሄድ ትችላላችሁ ማለት ነው። ከጥቂት ሀገራት ውጭ ሁሉም ሀገራት ላይ፣ የአውሮፓ ህብረት ሀገራት ላይ እንደፈለጋችሁ መዘዋወር ትችላላችሁ። ለምሳሌ ከዩናይትድ ኪንግደም፣ ከኢንግላንድ ማለት ነው፣ ከራሻ እንዲሁም አይርላንድ፣ ኮሶቮ፣ ክሮሽያ፣ ራሻ እንዲህ የተወሰኑ ሀገራት አሉ። እነዚህ ሀገራት እዚህ ውስጥ አይደሉም ያሉት። ከነዚህ ሀገራት ውጭ ግን የሆኑ እነ ጀርመን፣ ሩሲያ እንደዚህ እያለ ሌሎች የምናውቃቸው ሀገሮች፣ በአጠቃላይ የአውሮፓ ህብረት ውስጥ ያሉ ሀገሮች ውስጥ እንደፈለጋችሁ መዘዋወር ትችላላችሁ። ምንድን ነው መስፈርቱ ወደሚለው እንሄዳለን። መስፈርቱ የምታወጡት ከፓስፖርት ይጀምራል። ፓስፖርታችሁ ሁለት ሊፍ የቀረው ማለት ሁለት የሚያስመታ ስትገቡና ስትወጡ የሚያስወጣ የሚያስመታ ማለት ነው። እሱ ሊኖረው ይገባል። ያን ካዘጋጃችሁ በኋላ በአቅራቢያችሁ ወዳለው ኤምባሲ ትሄዳላችሁ። የትኛው ኤምባሲ ለሚለው ለምሳሌ መጀመሪያ እኔ ጀርመን ሄጄ፣ ከጀርመን ጣሊያን ሄጄ፣ ከዛ ፈረንሳይ መሄድ ከፈለግኩ መጀመሪያ አዲስ አበባ ሆኜ ያው አብዛኛው ኤምባሲዎች አዲስ አበባ ያሉት ኢትዮጵያ ውስጥ፣ አዲስ አበባ ሆኜ መጀመሪያ መሄድ የሚጠበቅብኝ ወደ ጣሊያን ኤምባሲ ነው ማለት ነው። ከጣሊያን ኤምባሲ ወደ ጀርመን አርጌ፣ ጀርመን ጣሊያን ሀገር ሄጄ ከጣሊያን ጀርመን፣ ከጀርመን ፈረንሳይ መሄድ ብፈልግ፣ ወይ መጀመሪያ ደግሞ ከአዲስ አበባ ተነስቼ ፈረንሳይ መሄድ ከፈለግኩኝ፣ ከዛ ጣሊያን መሄድ ከፈለግኩኝ፣ ወደ ሌሎች ሀገሮች መሄድ ከፈለግኩኝ፣ መጀመሪያ እዚህ መግባት ያለብኝ ኤምባሲ ፈረንሳይ ነው ማለት ነው። ስለዚህ ወደምትሄዱበት ሀገር ነው መጀመሪያ የምትሄዱት፣ ወደ ኢሮፕ ስትሄዱ። ከዚህ ፈረንሳይ መሄድ የምትፈልጉ ከሆነ ፈረንሳይ ኤምባሲ ትገቡና እዛ ነው የምትጠይቁት ማለት ነው። ሁሉም የአውሮፓ ሀገራት አባል የሆኑ የአውሮፓ ህብረት አባል የሆኑ ሀገራት ጋር መጠየቅ ይቻላል። የነሱ ኤምባሲ ውስጥ ገቡ። ትንሽ ለየት የሚለው ማድረግ የሚገባችሁ ጥንቃቄ አለ፣ እሱም በደንብ እናወራለን። ምንድን ነው ማድረግ ያለባችሁ ለሚለው፣ ከገባችሁ በኋላ ፎርም ይሰጧችኋል ኤምባሲ ውስጥ። ኤምባሲ ውስጥ ሁለት አይነት ፎርም ነው ያለው። አንደኛው ፎርም ኖርማል ቪዛ የምትጠይቁበት ነው። ወደ ጣሊያን ሀገር፣ ወደ ፈረንሳይ ሀገር፣ ወደ ጀርመን ለመሄድ የምትጠይቁበት ነው ማለት ነው፣ ለቪዚት ወይም ለቢዝነስ። ሁለተኛው ግን የሸንገን ቪዛ ትጠይቁበት አላችሁ። ለምንድን ነው የምትሄዱት ካላችሁ፣ ምክንያቱን ትጽፉና እዛ ላይ የሸንገን ቪዛ ሪኩዌስት ትሞላላችሁ ማለት ነው። እንግዲህ ያን ፎርም ከሞላችሁ በኋላ እነሱ የሚጠይቋችሁ መስፈርቶች አሉ፣ አብሮ ተያይዞ መቅረብ ያለበት ማለት ነው። አንደኛው የባንክ ስቴትመንት ነው። የባንክ ስቴትመንት ላይ የሸንገን ቪዛ ለማግኘት
ሚኒመም ሪኳየርመንቱ ወይንም የመጨረሻ ትንሹ መነሻ ገንዘብ ተብሎ የቀረበው 3000 ዩሮ ነው። 3000 ዩሮ የባንክ አካውንታችሁ ውስጥ ሊኖር ይገባል። ያው የእናንተ አካውንት እንደን ለነሱ ማሳያ ነው፣ ማን እንደሆናችሁ ምን ያክል አቅም እንዳላችሁ። ይህ ሰው እዛ ሄዶ የፈለገውን ጉዳይ አሳክቶ መምጣት ይችላል ወይ፣ ኢትዮጵያ ውስጥ ያለው አቅሙ ምንድን ነው የሚለውን የምታሳዩበት ነው ማለት ነው። ስለዚህ ሚኒመም 3000 ዩሮ አካውንታችሁ ውስጥ ሊኖር ይገባል። ያን ታሳያላችሁ በመጀመሪያ ማለት ነው። ባንክ ስቴትመንት ከየትኛውም ባንክ ሊሆን ይችላል፣ ያን ማሳየት ይጠበቅባችኋል። ስለዚህ በአቅራቢያችሁ ያሉ ባንኮች ወይም እናንተ ደንበኛ ሆናችሁ የምትጠቀሟቸውን ባንኮች ጋር ሄዳችሁ ያን ስቴትመንት ታዘጋ። ሁለተኛው የሄልዝ ኢንሹራንስ ነው። የሄልዝ ትራቨል ኢንሹራንስ ለጤንነታችሁ ነው። እናንተ እዛ ሄዳችሁ ለሚፈጠረው የጤና እክል ወይም ለሚፈጠረው ከጤናችሁ ጋር በተገናኘ ለሚፈጠረው ችግር፣ ያው ዩሮፕ ሁሉም ነገር በኢንሹራንስ ስለሆነ ከዚህ እናንተ ስትሄዱ የአንድ ሲስተም ጆይን ስለምታደረጉት አንድም ቀን ደሩ ሁለት ቀን ምደሩ መቶም ቀን ያው እንደ ተሰጣችሁ ቪዛ አይነት ለምትቆዩበት ያን ኃላፊነት የሚወስድ አንድ ኢትዮጵያ ውስጥ ያለ ካምፓኒ ይፈለጋል። ስለዚህ ኢንሹራንሶች ጋር ሄዳችሁ ኢንሹራንሶች ጋር ትሄዱና የሄልዝ ኢንሹራንስ ትወስዳላችሁ ማለት ነው። ቫሊድ የሄልዝ ኢንሹራንስ የሚባለው ወይም ትክክለኛው የሄልዝ ኢንሹራንስ እነሱ እዛ የሚቀበሏችሁ የ30 ሺህ ዩሮ ድረስ እናንተ ለምታወጡት ወይም ለምትፈጠርባችሁ ችግር እስከ 30 ሺህ ዩሮ ድረስ ማውጣት የሚያስችል ዋስትና ጽፎ ይሰጧችኋል። ከዚህ ማለት ነው ትራቭል ኢንሹራንሶች ኢትዮጵያ ውስጥ የታወቀ ነው። እናንተ መጠየቅ ብቻ ነው። የተወሰነ የምትከፍሉት ብር አለ። ያን ከፍላችሁ ያን ትራቭል ኢንሹራንስ ትወስዳላችሁ። ወስዳችሁ ደርሳችሁ እዛ ዩሮፕ ገብታችሁ እስከምትወጡ ድረስ የሚፈጠረውን ማንኛውንም ችግር ብትታመሙ፣ ለምሳሌ አሁን ሆቴላችሁ ወይም ያረፋችሁት ቦታ ከደረጃ ላይ ወድቃችሁ እንደው አድርገው እና የሆነ ነገር ቢፈጠር ወይ እጃችሁ ቢመታ ወይ እግራችሁ ወይ ከዚህ በፊት ደግሞ የነበረባችሁ በሽታ እዛ ሂዶ ቢጀምራችሁ ይህን ትራቭል ኢንሹራንስ ታሳያላችሁ። እነሱ ኮሚኒኬት አድርገው እዛው አንዱ ደስ ያላችሁ ሆስፒታል መታከም ትችላላችሁ ማለት ነው። እና በአጠቃላይ ፓስፖርት አይተናል፣ የባንክ ስቴትመንት አይተናል፣ ትራቭል ኢንሹራንስ አይተናል። ሌላው ደግሞ እዛ ስቴዲዮ የሚያስፈልጋችሁ የሆቴል ሪዘርቬሽን ነው። የሆቴል ሪዘርቬሽን ማለት ከዚህ የምትሄዱበት ወይ ሆስትል ሊሆን ይችላል፣ ወይ ሆቴል ሊሆን ይችላል፣ ወይ እዛ የተከራያችሁበት አፓርትመንት ሊሆን ይችላል። እነዚህ በተለይ ከሆስትል ውጭ አፓርትመንት እዛ የምታርፉበት እና ሩሞች የሆቴል ሪዘርቬሽን እንዲሁም ደግሞ በኢንቪቴሽን ከሆነ የምትሄዱት በኢንቪቴሽን ከሆነ የምትሄዱት ደግሞ እናንተን የሚወስዳችሁ ሰው የኢንቪቴሽን እዛ የምታርፉበት አቅሙ ምናምን ያዩታል እነሱ። እሱንም ታስገቡ። ትኬት ላይ ግን ሄዳችሁ ገብታችሁ የምትመጡበትን የደርሶ መልሱን ነው መቁረጥ ያለባችሁ። እሱንም ቡኪንግንም እሱንም ማየት ይፈልጋሉ፣ ደርሶ መልሳችሁ ማለት ነው። ምንም እንኳ ቪዛው ከተሰጣችሁ በኋላ ብትቆርጡም ትኬት እሱ ሪዘርቬሽን ቡኪንግ ምናምን አንድ ላይ ታያይዙ እና ከሆቴሉ ጋር አያይዛችሁ ለመሄድ ያሰባችሁበትንም ቀን ጭምር ከሞላችሁ በኋላ ትሰጣችኋላችሁ። ምን ያክል ነው ክፍያው የሚለውን ደግሞ ስናይ ክፍያው እንግዲህ ለትልልቅ ሰዎች 60 ዩሮ ነው የምትከፍሉት። 60 ዩሮ ያስከፍሏችኋል። እንዲሁም ደግሞ ለህፃናት ከ6 ዓመት እስከ 12 ዓመት ድረስ ላሉት 35 ዩሮ ያስከፍላሉ፣ ቪዛውን ለመስጠት ማለት ነው። ይሄ እንግዲህ ህጋቸው ነው። ጀርመን ኤምባሲም ግቡ፣ ፈረንሳይ ኤምባሲም ግቡ፣ በየቦታው በምትሄዱባቸው ኤምባሲዎች ውስጥ ወጥ ሆኖ የሚሰራ ህግ ነው ማለት ነው። የሚቀያየር አይደለም፣ የክፍያውም የመስፈርቱም ማለት ነው። እንዲሁም ደግሞ በጡረታ ላይ መሄድ የምትፈልጉ ሰዎች፣ ጡረተኛ ሆናችሁ ከጡረታ ከወጣችሁ በኋላ ለመሄድ የምትፈልጉ ሰዎች መስፈርቱ የሚሆነው ጡረተኛነታችሁን ወረቀት ማስወጣት ይጠበቅባችኋል። ከዛ ውጭ ደግሞ ቢዝነስም ከሆነ የምትሄዱበት ምክንያት ቢዝነስ ንግድ ላይ ያላችሁ ሰዎች አጠቃላይ ከንግድ ጋር የተገናኘ ታሪካችሁን ይዛችሁ ትሄዳላችሁ ማለት ነው። ሊብሬ ካላችሁ እንዲሁም ደግሞ የተለያዩ ንብረቶች ካላችሁ ታያይዛላችሁ እዛ ውስጥ ካያያዛችሁ በኋላ። ሌላው ደግሞ ምንድነው በትምህርት ላይም ያላችሁ ሰዎች ለመሄድ ከፈለጋችሁ እዛ ሀገር ለመግባት ከፈለጋችሁ እናንተም ያላችሁበትን የትምህርት ሁኔታ ምን እያጠናችሁ እንደሆነ እዚህ ምን እንደምትማሩ ትጽፋላችሁ። እዚህ ላይ ማወቅ ያለባችሁ እዛ ሄዳችሁ ለመኖር የሚያስችል ቪዛ አይደለም ሸንገን ቪዛ። ሸንገን ቪዛ ማለት ከኢትዮጵያ ወጥታችሁ በአንድ ጊዜ የተለያዩ ሀገሮችን ዙራችሁ የምታዩበት ነው እንጂ
ሄዳችሁ እዛ ለሁለት ዓመት ለአንድ ዓመት የምትቆይበት ቪዛ አይነት አይደለም፣ ሸንገን ቪዛ ማለት ነው። ስለዚህ አፕላይ ስታደርጉ ይህንን ማወቅ አለባችሁ። ለሆነ ምክንያት ነው የምትሄዱት፣ ወይ ለጉብኝት ወይ ለንግድ ነው የምትሄዱት እንጂ እዛ ለመኖር አይደለም የምትሄዱት በዚህ ቪዛ። ልክ ቀኑ ሲያልቅ የምትመጡበት ነው። ልክ አሁን ዱባይም፣ ታይላንድም፣ ቱርክም በየቦታው ስኬት እንደሚደረገው ማለት ነው። የአፍሪካ ሀገሮች ላይ እንደዛ ተመሳሳይ ነው። ሌላው ከሸንገን ቪዛ ጋር ተገናኝቶ መነሳት ያለበት ነገር እንግዲህ ሸንገን ቪዛ ስጠይቁ ብልጥ መሆን አለባችሁ። እኔ የምመክረው አንድ ሰው የሸንገን ቪዛ መጠየቅ ከፈለገ ብድግ ብሎ ከሚጠይቅ ብዙ ጊዜ እነሱ በጣም ያስተውላሉ። እዛ ላይ ለብዙ ሀገራት ነው የሚፈቀደው ያ ቪዛ ሲፈቀድ። እዚህ የጣሊያን ኤምባሲ እዚህ ሲሰጣችሁ ለሁሉም አውሮፓ ሀገራት ነው የሚሰጣችሁ፣ የህብረቱ አባል ለሆኑ ማለት ነው። ለዛ በጣም ነው የሚጠነቀቀው። ስለዚህ እናንተ ደግሞ ብልጥ መሆን አለባችሁ። አንደኛ እሱን ከምጠይቃችሁ በፊት ሌላ ሀገር መግባት ካለባችሁ መግባት ትችላላችሁ። ለምሳሌ አሜሪካ ነገር ካናዳ ሂዶ ለመጣ ሰው ወዲያውን የሚሰጠው አንደኛ። ሁለተኛ ደግሞ አንድ የሄዳችሁ መጥታችሁ ሁለተኛ ዙር መጠየቅ ትችላላችሁ። ለምሳሌ አንድ ጀርመን ሄዶ የመጣ ሰው ሁለተኛ ላይ ቢጠይቅ እድሉ ሰፊ የሚሆነው። ከዛ ውጭ ለምሳሌ እኔ አሁን ከአዲስ አበባ ተነሳሁኝ ጀርመን ገባሁኝ እንበል። ጀርመን ሄጄ ወደ ፈረንሳይ መሄድ ብፈልግ ፈረንሳይ ላይ ያስኩትን ቪዛ ብቻ አይደለም የማሳየው፣ የተወሰኑ ሀገሮች አሉ የማይጠየቁ። ለምሳሌ ከካናዳ ከአሜሪካ ሀገር የሚመጡ ኢትዮጵያውያንም ሆኖ ደግሞ ዲፕሎማቲክ ቪዛ ያላቸው ሰዎች፣ እንዲሁም ደግሞ ሌሎች እንደዚህ ስፔሻል ኬዝ ያላቸው ሰዎች ከጀርመን ወደ ፈረንሳይ ሲሄዱ ዝም ብሎ በአንዴ ብቻ ከዚህ በወሰዷት ቪዛ መንቀሳቀስ ይችላሉ። እኛ ግን ትራንዚት ቪዛ ይሰጠናል። ለምሳሌ እኔ ከዚህ ዘመዶች አሉኝ እንበል ጀርመን ሀገር ሄድኩኝ። ከጀርመን ሀገር ደግሞ ወጥቼ ፈረንሳይ ሀገር መግባት ፈለግኩ። ፈረንሳይ ሀገር ሲሄድ ኤርፖርት ላይ ይሰጡኛል ማለት ትራንዚት ቪዛ። አንድ የሸንገን ቪዛ ተጠቃሚ ሆኜ አዲስ አበባ ላይ ቪዛው እስከተሰጠኝ ድረስ እዛም ይሰጡኛል ማለት ነው። ስለዚህ ይህንን የሸንገን ቪዛ ስትወስዱ እዛም የትራንዚት ቪዛ በየሀገሩ ኤርፖርት ላይ ይሰጧችሁ። እናም እንደነገርኳችሁ አንዴ ወጣ ብላችሁ ከገባችሁ በኋላ የሸንገን ቪዛ ለመጠየቅ በጣም ቀላል ይሆናል። ሁለተኛ ደግሞ በባንክ የምታሳዩትን ብር መጠን ከፍ ያለ ከሆነ፣ ለምሳሌ ብዙ ብር እንደምታንቀሳቀሱ ካወቁ እዛ ሄዳችሁ የሰው ሀገር ላይ ምን ይሰራላችኋል ማለት ትጠፋላችሁ ወይም ትቀራላችሁ ብሎ አያስቡም ማለት ነው። ስለዚህ የምታሳዩት አቅማችሁ ላይ መጠንቀቅ፣ እንዲሁም ደግሞ ሌሎች እንደ ማስያዣ የምታቀርቧችሁን በራሳችሁ ስም ያሉ ንብረቶች ካሉ እነሱንም ደግሞ በደንብ ማቅረብ ማለት ነው። አንዳንዴ ኬርለስ ሆኖ ወይም ሰው በግዴለሽነት የመኪና ሊቪሪ ያለው ወይም የቤት ካርታ ያለው ሳያሳይ ዝም ብሎቻ ይሞክራል ልሞክር ብሎ ማለት ነው። እንዛ ከሚሆን በደንብ በስርዓት ሁሉም ነገር ኦርጋናይዝድ በሆነ መልኩ በደንብ በተጠናከረ መልኩ ይዛችሁ መሄድ ይጠበቅባችኋል ማለት ነው። ይህንም ቪዛ ለማግኘት ከፈለጋችሁ የዚህ ቪዛ ጥቅም ምንድን ነው? የዚህ ቪዛ ጥቅም አንደኛ ቢዝነስ ለምትሰሩ ሰዎች፣ ለምሳሌ አንድ ሰው መድኃኒት ማስመጣት ቢፈልግ ወይንም ደግሞ የተለያዩ ነገሮችን እዛ ማድረግ ቢፈልግ፣ ለምሳሌ ጀርመን ላይ የመድኃኒት ወይም ሌሎች ማሽኖችን አይቶ ፈረንሳይ ላይ ደግሞ ሄዶ መዝናናት ቢፈልግ በአንድ ጊዜ ሁሉንም ማስኬድ ይቻላል ማለት ነው። በአንድ ወቅት ላይ በአንድ ፕሮሰስ ሁሉንም ማስኬድ ይችላል። ከዛ ውጭ እንደገና ተመልሶ ገብቶ እንደገና ተመልሶ ሊጠይቅ ነው። ያ ሰው ፈረንሳይ ገብቶ መጥቶ እንደገና ጀርመን መሄድ ሊጠበቅበት ነው ኢትዮጵያ ተመልሶ ማለት ነው። ነገር ግን በዚህ ቪዛ ከሆነ በጣም ህይወት ያቀላል። አንድ ይጠይቃላችሁ፣ ከዛ ተመልሳችሁ ያንን ነው ሄዳችሁ እንደገና የምትጠቀሙት፣ ለሁሉም ሀገሮች እየዞራችሁ የምትጠቀሙት ማለት ነው። ይህንን ማድረግ ይኖርባችኋል ማለት ነው። ከሸንገን ቪዛ ጋር በተገናኘ ቅድም እንደነገርኳቸው የተወሰኑ ሀገራት አሉ የዚህ ቪዛ አባል ያልሆኑ ማለት ነው። ቅድም መጀመሪያ ላይም ለመግለጽ እንደሞከርኩት ቱርክንም ጨምሮ የሸንገን ቪዛ አባል አይደሉም። ቱርክ እና ለንደን፣ ራሻ፣ ቦስኒያ ሄርዘጎቪና እንዲሁም ደግሞ ሌሎች ክሮሺያ፣ እነዚህ ሀገሮች የዚህ አባል አይደሉም። ከዛ ውጭ ግን በብዛት ኢትዮጵያዊ ሆናችሁ ከተለያየ ሀገር ወደዛ ላይ መሄድ የምትፈልጓቸው ወይም የምታስቧቸው በአንድ ኢትዮጵያዊ ውስጥ በብዛት የሚታወቁ ሀገሮች አሉበት። አብዛኛዎቹ የሸንገን ቪዛ አባል ናቸው ማለት ነው። እንግዲህ በዛሬው ፕሮግራማችን ከሸንገን ቪዛ ጋር በተገናኘ ለማየት የሞከርነው ይህን ይመስል ነበረ። በቀጣይ ደግሞ በሌሎች ሀገራት ቪዛ እንዲሁም በሌሎች ኢንተርናሽናል ስራዎች በጣም ነው አመሰግነው።
መልካም ጊዜ ይሆንላችሁ።